አንድ ሺ አራት መቶ አርባ አራተኛው የኢዳላ ረፋ በአለን ምክንያት በማድረግ የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ጋዜጣዊ መግለጫ ሰጥቷል ነገ ከጠዋቱ ሁለት ሰዓት ከሰላሳ ጀምሮ በአዲስ አበባ ስታዲየም የሶላት ስነ እንደሚከበር የምክር ቤቱ ፕሬዚዳንት ሼህ ሱልጣን አማን ኤባ አስታውቀዋል ኢዳችን ዒዳችን የኢዳላ በተለመደው ቦታ ስታዲየም ላይ ነው የምንሰግደው በተለመደ ቦታ በተለመደ ስታዲዮም ምንም እንኳን ስታዲየሙ እድሳቱ ባያልቅም ከሚመለከታቸው የመንግስት አካላት ጋራ በተለይም አዲስ አበባ መስተዳደር ጋራና የባህልና የስፖርት ሚኒስቴር ጋራ በመወያየት እዛው እንዲሰገድ ተደርገዋል እንደ ሪፖርተራችን ሜሮን ምትኩ ዘገባ ሙስሊሙ ህብረተሰብ ለሶላት ሲመጣ ከስልክና ከሶላት መስገጃ በስተቀር እንደ ጆሮ ማዳመጫ አይነት ቁሳቁሶች ይዞ መምጣት እንደማይቻል የተገለጸ ሲሆን ህዝበ ሙስሊሙ በአሉን ሲያከብር ከጸጥታ አካላት ና ከአዲስ አበባ እስልምና ጉዳዮች ምክር ቤት በጎ ፈቃደኛ አስተባባሪዎች ጋር በመቀናጀት ሊሆን እንደሚገባም ጥሪ ቀርቧል ወደ ኢዱ የሚመጡት ወንድሞችም እህቶች ከአዳቡ እና ከሚመጡት እና ሰላማችን ከመጠበጥ አንሳር ፍተሻዎች ይኖራሉ አንዳንድ ነገሮች ይኖራሉ ከሞባይል በስተቀር ሌሎ ሌሎ ነገሮች እንዳይዙ ለምመለከታቸው አካል ሁሉ መተባበር ይኖርበታል ይህንንም አደራ እንላለን